ጌታ መልካም ነው። ቅዱሳኖች ያው ሁላችሁ እንደምታውቁኝ ሐዋርያ እስራኤል ዳንሳ ነኝ። የኢየሱስ ድንቅ ሥራ ዓለም አቀፍ ቤተ ክርስቲያን መስራችና ባለራእይ ነኝ። ጌታ እግዚአብሔር ይባርክ። አንድ ቃል አነባለሁ። በዚያን ቀን የወደቀችውን የዳዊትን ድንኳን አነሳለሁ፣ የተናደውን ቅጥሯን እጠግናለሁ፣ የፈረሰውን አድሳለሁ፣ እንደ ቀድሞ ዘመን እሰራታለሁ። እደግመዋለሁ። በዚያን ቀን የወደቀችውን የዳዊትን ድንኳን አነሳለሁ፣ የተናደውን ቅጥሯን እጠግናለሁ፣ የፈረሰውን አድሳለሁ፣ እንደ ቀድሞ ዘመን እሰራታለሁ። ጌታ ይባረክ። ያው እንግዲህ ሁላችሁ እንደምታውቁም ገና 2010 መግቢያው ላይ ዓመቱ ገና ሳይገባ የጌታ መንፈስ እንግዲህ በሰጠው እንደ መሪ ቃል እንዲህ የምል ነበረ፣ 2010 የምህረትና መልካም ዜና የምሰማበት ዓመት እንደሆነ ተናግሮም ማለት ነው። ገና ዓመቱ ሳይገባ ከጌታ ሰምተን በሰዓቱ እንግዲህ አንድ ላይ ጸልይ ነው የጀመርነው። እንደ ቃሉ ደግሞ ጌታ እግዚአብሔር ማለት ነው በዚህ በ2010 ላይ ማለት ነው በርካታ የሆነ ምህረት በመንግስት ደረጃ በግለሰብ ደረጃ በየቦታ ባለው በሁሉ ነገር ላይ ማለት ነው በርካታ የሆነ ምህረትና በርካታ የሆነ መልካም ዜናዎችን በዚህ ዓመት አይተናል፣ ሰምተናል። ጌታ ይባረክ። ስለዚህ ከዚህ ጋር ተያይዞ ማለት ነው እጅግ በጣም መልካም ነገር በመሆኑ ማለት ነው አሁን ደግሞ ዓመቱ እያለቀ ነውና ዓመቱ ከማለቁ በፊት የምስጋና ጊዜ አዘጋጅቻለሁ። ያውም የነገው ሮብ ማለትም ናሴ 16 2010 በናሴ ወር ሮብ ቀን ከጠዋቱ ከሁለት ሰዓት ጀምሮ እስከ ማታ 4 ሰዓት ድረስ እዛ አገለግላለሁ። በዛ ቦታ ላይ ማለት ነው እንግዲህ በዚህ በ2010 እና በ2009 ውስጥ ማለት ነው በርካታ ነቢያቶች በቁጥር ወደ 5000 የሚያክሉ ነቢያቶች የተቀቡ በተለያየ ቦታ ላይ ማለት ነው የሚያገለግሉ አገልጋዮች ሁሉ አሉ። 3000 የሚያክሉ ፓስተሮች አሉ። ወደ 15000 የሚያክሉ የቤተ ክርስቲያን ዘማሪዎች አሉና ለእናንተ ለሁላችሁ ጭምር ይሄ ቀን እንግዲህ ማነው የምስጋና ቀን በመሆኑ ሁላችን እዛ ቦታ ተገኝተን ጌታም ያው እንባርካለን። ጌታ ይባረክ። በዛ ቦታ ላይ ምንድነው የምናደርገው? አንደኛ 2010 ይሄንን ጌታ እግዚአብሔር እንደ ቃሉ ሰጥቶ ማለት ነው እንደ ቃሉ መሰረት መልካም ዜናዎችን ስላሰማን ብዙ ምህረት ስለተደረገልን ያንን ጉዳይ በተመለከተ የምስጋና ጊዜ ይኖራል። የምስጋና ጊዜ ሆኖ እንደ ኮንፈረንስ ሆኖ ይኖራልና ሁሉም ቸርች የምታገለግሉ ሙሉ ጊዜ አገልጋዮቹ የኛዎቹ ሁላችሁ ማለት ነው በቸርች ውስጥ ያላችሁ ሁላችሁ የተቀባችሁ ሰዎች እዛ ቦታ እንድትገኙ ጥሪ አደርጋለሁ። ጌታ መልካም ነው። ስለዚህ አንድም ሳይቀር ማለት ነው በኢየሱስ ድንቅ ሥራ ዓለም አቀፍ ቤተ ክርስቲያን በመላ ማለት እንግዲህ ኦሎሞስ ከመቶ በላይ ቸርች ነው ያለው። ጌታ ደርቶን በእያንዳንዱ ቸርች ውስጥ ያለው ማለት ነው ሙሉ ዘማሪዎች፣ ነቢያቶች፣ ፓስተሮች ሁላችሁ ማለት ነው በኦሮብ ቀን በነሐሴ 16 አዋሳ ቸርች ላይ እንድትገኙ ጥሪ አደርጋለሁ። በዚሁ አጋጣሚ ደግሞ የተለያዩ እንግዶች ሰዎች ሁላችሁ ማለት ነው እዛ ቦታ ላይ ሁላችሁ እዛ ቦታ ብትገኙም የሰራዊት ጌታ እግዚአብሔር የሚያደርገው አይታወቅም። እንደው ቃሉን ሰጥቶኛል እንዲህ ብሎ የወደቀችውን የዳዊትን ድንኳን፣ የወደቀው የቤት ሰላም፣ የወደቀው የትዳሪ ጉዳይ፣ የስራ ጉዳይ በዛ ቀን የነቢያቶች ጉባኤ ስለሚሆን ሁላችን ስለምንጸልም የሚሆነው ጉዳይ ስለማይታወቅ የተኛው በየተኛው ኮንዲሽን ነገሮቻቸው የወደቀባቸው ሰዎች እዛ ቦታ ብትገኙም፣ ያን ብቻ አይደለም ነገር ተበላሸ፣ ህይወቴ እንደዚህ የሆነ ሰላሜ የምትሉ ሰዎች 2010 በጥሩ ብቻ አይደለም በክሳራ እንኳ ያሳለፈ ሰዎች ከመጣችሁ ለሚመጣው ለሚገባው ዓመት በሰፊው ስለምጸልም ማለት ነው ሁላችሁ እዛ ቦታ እንትግኝ ጥሪ አደርጋለሁ። ደግሞ ቀጥሎ ማለት ነው ለበርካታ ጊዜያቶች ነቢይ ትሆናለህ፣ ዘማሪ ትሆኛለች ተብላችሁ ማለት ነው ብዙ ትንቢት ሰምታችሁ ጸጋችሁ እስከ ዛሬ አክቲቭ ሳይሆን የቆያችሁ ሰዎች ካላችሁ የተኛው ቸርች አባልም ሁኑ እናንተ እዛ ቦታ ብትገኙ የሚሆነ አይታወቅም። ነቢያቶች ጉባኤ ላይ ማለት ነው ያልተቀቡ ሰዎች ሁሉ ይቀባሉ። ትንቢት ናሉ ሰዎች ትንቢት ይናገራሉ። የመንፈስ ቅዱስ ሙላት በዛ ቦታ ላይ በኃይል ይገለጣል። ስለዚህ መላ የኢትዮጵያ ሰዎች ከቻላችሁ ሁላችሁ እዛ ቦታ እንድትገኙ ጥሪ አደርጋለሁ። ጌታ መልካም ያደርጋል። ያም ብቻ አይደለም በዛ ቦታ ላይ ማለት ነው ደግሞ ሁሉ ነቢያቶች አንድ ላይ ሆነን ለ2011 የመሪ ቃል ደግሞ እዛ ጋር ስለምጸልይ የዓመቱን ጉዳይ ሁሉ ደግሞ እዛ ጋር ስለምደራጅ ሁላችሁ እዛ ቦታ ላይ እንድትገኙ ጥሪ አደርጋለሁ። ጌታ መልካም ነው። ስለዚህ አንደኛው የምስጋና ጊዜ፣ ሁለተኛ ለብዙ ሰዎች ብዙ ነቢያቶች አንድ ላይ ሆነን የምንጸልይበት፣ ሶስተኛው ደግሞ እየገባ ያለው አዲሱ ዓመት የደስታ የምስጋና የክብር ለሀገራችን ለከተማ ለቸርች ላሉ ለሁሉ ሰው መልካም ዓመት እንዲሆን ለመላ ዓለም ስለምጸልይ በዛ ቀን ሁላችሁ በጊዜ እዛ ቦታ ብትገኙ
በጣም ያው ጥሩ ነው በያስባለው ጌታ መልካም ያደርጋል። በእተኛ ኮንዲሽን ያላችሁ እናንተ ቅዱሳኖች ለብዙ ጊዜ የጾማችሁ የጸልያችሁ ብትወዱ ፈጽሞ ስለ ጌታ ራሱ ምንም ሂንት እንኳን የለው ሰው እንኳን በዛ ቦታ ቢገኝ ማለት ነው እኔም ጸልያለሁ የተቀበሉ ሰዎች አሉ። እንግዲህ ሹሁር ነኝ በሰዓቱ ማለት ነው በትንሹ ከ6000 በላይ የሆነ ነቢያቶች ይገኛሉ። ነቢ ደግሞ ካለ ማለት ነው ጌታም አለ። ጌታ ካለ ደግሞ ሁሉ ይፈታል። በእተኛው ቋጥረው ውስጥ ያላችሁ ሰዎች እንደው መምጣት ካልቻላችሁ ማለት ነው ቤታችሁ ያለው ፎቶም ይሁን ደብዳቤ ጽፋችሁ ይሁን እንደ ሞት በሽተኛ ካለ ሁሉ ይዛችሁ ከመጣችሁ ለበሽተኛ ማጥሩ ቦታ አዘጋጅቻለሁ። መጸለይ ይፈልጋለሁ። 2010 በችግር መጣችሁ ከሆነ ይሄኛው ችግር ማለት ነው 2011 ማለፍ የለበትም። በዛ ቀን ማለት ነው ጭንቀት ክሳራ መርገም ሁሉ እናበቃለን። እርግጠኛ ሆኜ እናገራለሁ በቀንም ማለት ነው ጌታ እግዚአብሔር ብዙዎቻችን እጃችን በአፍ ያስጭናቸዋል ያስገርማቸዋል። ስለዚህ ዛንት ሪቱን ያደርጋለሁ። ጌታ መልካም ነው። ታሪካችሁ ይቀየራል። ሻሎም።